በጣም ደስ ይላል ያምራል ማርያም ገና ሌሊት ነው ጫላም እንግዲህ አሞኛል ብሎ ቀረ ጨክኛለ ዘንድሮ ጉዞ ፈታኝና በጣም ከባድ ነው ብላል በጉዞ ላይ ያጋጠመ ነገር አለ ምን ሆነች ነው ሳትቆረጥ ወደ ጸበሉ መግባት ፍጹም የተከለከለ ነው እዚህ ነበር መኖር መናታችሁ ብሬክስ ሁሌም አዲስ ሰላም ጤና ይስጥልን የተወደዳችሁ የብሪክስ ሀበሻዊ ቤተሰቦች እንደምንቆይታችኋል እንግዲህ ዛሬ በሌላ ፕሮግራም ወደ እናንተ መተናል ጫላ ዛሬ ፕሮግራማችን ምንድን ነው እንደጀመር ጨርሷ አይ ምናልባት ሌላ አጀንዳ እንዳለ አላቅም ነገር ግን ዛሬ የተሰባሰብንበት ዋና ጉዳይ ሰሞኑን የተወሰኑ ቪዲዮችን ወደ ተመልካቾቻችን እያደረስን ነበረ የተለያዩ ጨዋታዎችን በጫላ ቭሎግስ እና ላይ የተጫኑ ቪዲዮች ነበሩ ያን ቪዲዮ አይቶ ተመልካቾቻችን ብሬክስ የተጠፋ ብሬክስ የሌለበት ጫውታ አይደምቅም የምሉም ነበረ እኛ ግን ትንፍሽ አላልንም የት እንደሄደ አልተናገር ነው ምናልባት እኔ ተናድጃ አለው ራሱ በሶሻል ሚዲያው በኮሚኒቲ እና ፌስቡክ ላይ ረጅም መንገድ እንደሄደ የሆነ አጭር ጽሁፍ ጽፎ ነበረ ያንን ያዩት ሰዎች ምናልባት የሆነ ግምት ይኖራቸዋል ብዬ ያስባለሁ ከዚ ውጭ እኛ አልተናገርንም ዛሬ ግን የት እንደሄደ ራሱ ለእኛም ለተመልካቾቻችንም እንዲያብራራ ሂዘን ቀርበናል እኛ የት እንደሄደ ለምን ከቪዲዮ እንደጠፋ እኛ መጠየቅ የሚገባን ነገር እንጠይቃለን ተመልካቾቻችንም ደግሞ በኮመንት ቦታ ላይ እንዲጠይቁ ቪዲዮውን እስከ መጨረሻ እንዲከታተሉና ብሬክስ የሚመልስልንን ምላሽ ወደ እናንተ እንደምናደርስ የዛሬ ዝግጅታችን ይህን ይመስላል በጣም ጥሩ ጫላ እንግዲህ ዛሬ ይዘን የመጣ ነው ፕሮግራም አሁን እንዳልከው ነው ነገር ግን መጨመር ምፈልገው ብሬክስ በእውነቱ ብዙ ቤተሰቦቻችን ሲፈልጉ ነበር እና እንግዲህ እኛም እግረ መንገዳችንን አንተን ፍለጋ እስከ መውጣት ደርሰን ዛሬ ዘን መተናል በዚህም ደግሞ ተገላገልን እስከ ማለት ነው የደረስ ነው ጥያቄውን መመለስ ስለሚንችል ማለት ነው ስለዚህ ለቤተሰቦቻችን ግልጽ የሆነ ምላሽ ምንም ሳታስቀር እንድታቀርብልን ከወዲሁን ጋብዘ ብሬክስ ሁሌም አዲስ ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የብሬክስ ሀበሻዊ ዩቲዩብ ቻናል ተመልካቾች እንደምን በያላችሁበት በእያላችሁበት ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ ወል እንግዲህ ሰሞኑ ጠፍቻ አለው የጠፋሁበት ጉዳይ ደግሞ ምን እንደሆነ በደም አርጌ ማብራራላችሁ ይሆናል ከዚያ በፊት ግን ብሬክስ የጠፋ የትሄደ ምናምን ብላችሁ ስለጠየቃችሁኝ ስላስታወሳችሁኝ እግዚአብሔር ያክብርልኝ እጅግ አድርጌ ከልብ አመሰግናለው ፈላጊ አያሳጣን። ነው የሚባለው እንግዲህ እኔወይስ መጥቻለው ብሬክስ ሁሌም አዲስ እንግዲህ ብሬክስ ተመልሰሃል አሁን እኛ የምንፈልገው መመለስን ብቻ አይደለም ብዙ ኮመንት ነው እየተጻፈ የነበረው የት ነው የጠፋው የት ነው ሄርከው ለምንድን ነው የጠፋው የጠፋበትን ምክንያት አብራራልን ነው የጠፋውበት ምክንያት ያው እንደምታቁት እንግዲህ ከመጥፋቴ በፊት ሁለት ሳምንት አካባቢ ምናልባት አስታውሳችሁ ከሆነ መነጸር የታዘዘልኝ ሰዓት ላይ መነጸሩ ከታዘዘልኝ ወደዚህ በጣም ታመሜ ነበር አንዳንድ ጊዜ እንደዚህ ቪዲዮ ስንሰራ ስንስቅ ምናምን ሰው እንደዚህ ሲያየም ቀጤነኛ ነው የምንመስለው ግን እኔ በጣም እያመመ ነበርና ህመሜ ደግሞ ታቁታላችሁ እየገምታለው ይሄ እንዳለ ግማሽ ፊቴ እየለየ ሲፈልግ በግራ ሲፈልግ በቀኝ በየቀኑ እየተለያየ ነው እንግዲህ የሚያመኝ እና አይኔ ነው ብዬ መነፀር ከታዘልኝ በኋላ ለሁለተኛ ጊዜ አለ የተባለ እዚህ አዲስ አበባ ውስጥ ትልቅ የአይን ህክምና ሄድኩኝ ከሄድኩ በኋላ ቼክ ተደረግኩኝ ሙሉ እንደ አዲስ ማለት ነው ቼክ ከተደረግኩ በኋላ እንግዲህ የአይኔ ብሌን ላይ ወይም ደግሞ የአይኔ ኳስ ላይ ምንም አይነት ችግር እንደሌለብኝና ህመሙ ከአይን ጋር የተያያዘ እንዳልሆነ ዶክተሯ ነግራኝ ነገር ግን ወደ ነርቭ ህክምና ብትሄድ የተሻለ ነው ብላ የነርቭ ህክምና ሆስፒታል ጠቆመችን ማለት ነው ወዲያውን ከቦሌ ተነስተን ወደ ነርቭ ህክምና የተባለው ቦታ ሄድን ማለት ነው እዛ ከሄድን በኋላ እንግዲህ ለተከታታይ አምስት ቀናት ይመስለኛል ህክምና የተመላለስ ነው መጨረሻ ላይ የነርቭ ህክምናው ላይ ገባው ወረፋው ደረሰኝ ዶክተሩ ቼክ አደረገኝ እና አይኔም እዛ ላይ ታየው የሆነ መሳሪያ አለ በዛ ታየው ጀርባዬ ምናምን ሁሉ ነገር አየኝ እና ምንም ያየሁብህ ነገር የለኝም ነው ያለው እንዲስ እንዲስ ነካ ምን አይነት ስሜት ይሰማል ምናምን ይለኛል ምንም የተሰማኝ ስሜት የለም ስለዚህ እንደዛ ከሆነ ምንም ያየሁብህ ነገር የለም ነገር ግን ምንድነው መታየት ያለብህ በኤምአርአይ መታየት አለብህ ተባልኩኝ እንግዲህ ኤምአራይ ያው ትልቅ የህክምና መሳሪያ ነው አንድ ሰው ኤምአርአይ የሚታየው በቀላሉ ማይታይ ህመም ሲኖር ነው ወደ ኤምአርአይ ክፍል የምትገባው እና ክፍል ስንሄድ ደግሞ ሮብ ብሄድን በጣም ብዙ ወረፋ ስላለ ለቅዳሜ ስምንት ሰዓት ተቀጠርን ማለት ነው እኔም ምክንያት ከዚህ በኋላ ነው ማለት ነው ብሬክስ ሁሌም አዲስ ህክምና ቀጠረው ለቅዳሜ ስምንት ሰዓት ነበር በዚህ መሀል ላይ ግን ሌላ ሀሳብ እያሰብን ነበር እና ለኤምአርአይ ምርመራው ሮብ ሂደን ቅዳሜ ቀጠሮ ሲባል በጣም ረዥም ጊዜ ነው እንዲያውም ምርመራ አንዳንድ ሆስፒታሎች አይተው ከሆነ ወዲያውን ነው ወዲያውን ክፍያ ትፈጽማለሁ ወዲያውን ምርመራ ይደረግላል ምናምን ይሄ ግን በጣም ብዙ ወረፋ ነው ያለው ህክምናው በጣም ታዋቂ ዶክተርም ስለሆነ ለዛ ይመስለኛል ሰው የበዛውና አንተም እንግዲህ አብረን ስለነበርክ ታቀዋለ እዚ ዚላ ላግዝ ይችላለው በእርግጥ ወደ ህክምናው ከነጋ የአይን ህክምና አብረን ህድን ከአይን ህክምና መልስ ደግሞ አብረን ገባን ቀጠሮ ነው የተባለው የምታስታውስ ከሆነ መራይ እንድትታይ ምርመራ ውስጥ እንድትገባ ቅዳሜ ነው ተቀጠርክ ውጤት ሳምንት ሁለት ሳምንት ሊቆይ ይችላል ነው የተባለ ይህ ስባል ምንድን ነው ያሰብ ነው አዋሳ አባቴን እዛ አስታሚ ስለነበረ በጣም ትላልቅ ማሽን ያላቸው የህክምና ተቋማቶች አሉ ለምን አዋሳ እንሄድም በአንድ ቀን ውጤቱን ይሰጡናል በምል ተስማማን በአንድ ቀን ይሰጣል በምል ማለት ነው ስለዚህ እያሰብን ነበረ እስከ ቅዳሜ ድረስ ቅዳሜ ገና እዚህ ጠብቀን ምርማራ ገብቶ የምርማራ ውጤት ደግሞ ሳምንት ሁለት ሳምንት ከምንጠብቅ ለምን አዋሳ ሄደን አንመለስም በምል ተስማማን እንግዲህ አዋሳ እንሄዳለን ተባብለን ሮብ ማታ ወደ ቤት ከተመለስን በኋላ ነው አንተ ወደ ሌላ ውሳኔ የገባው ቀጥል ብሬክስ ሁሌም አዲስ የመጥፋት የምክንያት የሆነውም እዚህ ላይ ነው የአዲስ አበባው የህክምና ምርመራ ስለሚዘገይ ወደ ሐዋሳ ተባለ ሐዋሳ ልንሄድ እያሰብን ባለንበት ሰዓት ላይ ድንገት ጭንቅላቴ ላይ ሌላ ሀሳብ መጣ ያ የመጣው ሀሳብ ደግሞ ምንድን ነው ጸበል መሄድ ነበር ለምን እንደሆነ አላቅም በዚህ መሃል በቅጽበት ነው ሀሳብ ነው የቀየርኩት ጸበሉ ደግሞ የት ነበር ቋራ ሰማእቱ በርሜል ቅዱስ ጊዮርጊስ ጸበል ነበር ብዙዎች እየተፈወሱበት ብዙዎች ምስክርነታቸው እየሰጡበት ያለ ጸበል ነው አንድም ቀን አይደለም ከ800 ኪሎ ሜትር በላይ ተጉዘ የምታገኘው ጸበል ይቅርና እዚህ ቅርብ ቦታዎች ያሉ ጸበሎች እንኳን ራሱ ህጅ የማላቅ ሰው ነኝ ነኝ ቀን ግን በቅጽበት ነበር ጸበል ያሰብኩት ጫላ ነበር ጫላ ያው ጸበል ለመሄድ ወሰንኩ ምናምን አልኩት ጸበል ለመሄድ እንደወሰንኩ ስነግረው በጊዜው በጣም ነበር የደነገጠው ማለት ነው የደነገጥክበት ምክንያት ደግሞ አንተ ብታብራራው የተሻለው ብሬክስ ሁሌም አዲስ ሮም ማታ ነው ወደ አዋሳ እንሄዳለን ብለን ተነጋገር ስንነጋገር ያው እኔም ከእናንተ ጋር ተመካክረ ነበር አዋሳ ልንሄድ እንችላለን እና እዚ ያለውን ስራ እንዴት መሰራት እንዳለበት እንደገና ደግሞ እዛ ምን ማድረግ እንዳለብን ተነጋገር በዚህ መሀል እሱ ምንድ ነው ያለን በቃ ወደ ፀበል ነው መሄድ አለብኝ አለ ምን ተሰማኝ በእርግጥ ፀበል ቦታ ስትሄድ እንደምትድናምኔ ነው የምትሄደው እሱ አይደለም ለሚያስደነገጠኝ ነው ውሳኔው በቅጽበት ሶስት ውሳኔ በአንድ ቀን አስበኋል አንደኛው ከአይን ህክምና ምንድነው የተባለው ነርቪን ቼክ አድርግ ነው ያለችው ዶክተሯ ያንም ምንድን ያለ ዛሬ ነው መታየት አለብኝ ብሎ ነው የመጣው ማለት ነው አንድ ውሳኔ ከዛ በኋላም ይሄ ውጤት ይቆያል ምናምን ስባል ወደ አዋሳ ወሰንን ሁለተኛ ውሳኔ እዚሁ ገና የአዋሳውን ሳን ተገብረው ሶስተኛ ውሳኔ መጣ ማለት ነው እንዴ ይሄ ልጅ በቃ ሌላ ጭንቀት ውስጥ ገብቷል የምል ነው የተሰማ የተለያየ ውሳኔ ሲወስንብኝ በጣም ተጠራጠርኩኝ በቃ አይምሮ ሌላ ነገር እያሰበ ነው እንደዛ ነገር እውነት እንደዛ አሰብኩኝ እንጂ እንዴት ስለ ያስባል ሊያስባል በምሉ አይደለም በአንድ ቀን ሶስት ውሳኔ ስታስብ እንግዲህ ከጭንቀት የተነሳ ነው እንደዛ የምታስበው ወይም ደግሞ ከፍርሃት የተነሳ እና በጣም ደነገጥኩኝና መጨረሻ ላይ ወሰንን ማለት ነው ስንወስን እኔም እሱም ቲክቶክ አልቀረ ቴሌግራም አልቀረ ዩቱብ አልቀር የጸበል ወደ ጉዞ የሚያስጓዱ ማህበራት ስልክ ቁጥር ማፈላለግ ጀመረ ማለት ነው ከዛ እኔም ያገኘው ነበር ቀድሞ ግን የደወለው እሱ ነው እንግዲህ ከደወለ በኋላ ምን እንደተባባሉ እሱ ያብራራልን ብሬክስ ሁሌም አዲስ ከዛ መጨረሻ ላይ ጫላ እንዳለው ስልክ ማፈላለግ ጀመርን ስልክ አገኘን ወደ አንደኛው ስልክ ሞከርኩ ቢዚ ነበር የደወሉት ቁጥር መስመር ለጊዜው የተያዘ ነው እባኮ በመስመር ላይ ጠብቁ ሄሎ ሄሎ አቤት ሰላም ጥና ይስጥልን እግዚአብሔር ስልካችሁ ከሶሻል ሚዲያ ነው ያገኘ ነው እና የበርሚል ቅዱስ ጊዮርጊስ ጸበል የጉዞ ማህበር ነው አይደለ ምናልባት በዚህ በቅርብ ቀን እስከ ቅዳሜ ድረስ ጉዞ ሊኖራችሁ ይችላል ብሬክስ ሁሌም አዲስ ከዛ እነሱ ያሉኝ ምንድን ነው አርብ ለቅዳሜ የሚያነጋ ከሌልቱ አስር ሰዓት ላይ ጉዞ እንዳላቸው ነግረውኝ የመመለሻ ቀን ደግሞ ቀጣይ ሐሙስ ወይም አርብ ለገና ዋዜማ አዲስ አበባ ተመልሰ እንደምንገባ ነገሩኝ ማለት ነው ከዛ በመጨረሻም ያው በስልክ ሳወራቸው ምን ማድረግ እንዳለብኝ ምን መያዝ እንዳለብኝ እንዴት መዘጋጀት እንዳለብኝ ደውዬ ስጠይቃቸው ይህንን ነበር ያሉ ወደ ጉዞውስ ስከሄድ የሚያስፈልገው ቅድመ ዝግጅት ምንድን ነው አንድ ሰው ወደ ጸበሉ ሲሄድ ምን መዘጋጀት አለበት ከዚህ ማለት ነው እሺ መጠመቂያ ቁምጣ እሺ መያዝ አለበት ቀበሉ ጋር ሌላ ያው ቦታ ስለሆነ ሱሽች ማለት አለ እሺ እነዚህ ናቸው ኦኬ እነዚህ ናቸው የሚያስፈልጉ ዝግጅቶች ለደርሶ መልስስ ምን ያህል ነው ትኬት የጉዞ ዋጋ አራት ብር አራት ሺ ብር እሺ መልሰን እንደውላለና ያሉትን ሰዎች እንትን አርገን ብሬክስ ሁሌም አዲስ ከዛ በቀጥታ የጉዞ ማህበራቱ ደውዬ ይህንን መልስ ከሰጡኝ በኋላ ለመሲና ለአጫዋች መናገር ስለነበረብን ወደ ጸበል መሄድ እንደምንፈልግ ቤተሰብ ሙሉ አብረን መሄድ እንዳለብን ነገር ናቸው ማለት ነው ብሬክስ እንዳለው ድንገት ደውሎ ጸበል ልንሄድ ነው ምን ይመስልሻል ሲለኝ እንዴ የሄዶ አኪም ቤት ነው አኪም ቤት ሂዶ ሳይመለስ እንዴት ይህን ሀሳብ ሊያስብ ቻለ ብዬ ትንሽ ደንገጥ ብያለው ከዛ በኋላ ግን በጣም ደስ አለኝ ጸበል ቤሄድ እኮ ፈውስ ሊኖር ይችላል ብዬ በጣም ደስ ብሎኝ ነበር ከዛኔም ያልታጠቡ ልብሶች የሮቤል ምናምን ነበሩ እነሱን አጣጥቤ ሌሎችን ማዘጋጀት ጀመርኩ ማለት ነው መሲ ሁለቱም ደውለው እንደዚህ እንዘጋጅ ምናምን ሲነግሩን ማለት በነገራችን ላይ እኔ ራሱ እንዴት ነው ይሄ ነገር በቅስፈት የሆነው ብዬ ግራ ተጋብቼ ነበር አንደኛ ህፃን ልጅ እያለው ሁለተኛ ደግሞ ተማሪዎች ስላሉ ልጆች እንዴት ነው ሳንዘጋጅ ሳንል እንደዚህ ሊሆን የቻለው ብዬ ትምህርት ቤት ሄጄ ጠየቅኩና ትምህርት ቤት ሄጄ ስጠይቃቸው የነፃነት ማለት ትምህርቷ ላይ የሆነ ክፍተት ይፈጠራል ያልተማረችው ለፈተና ምናምን ዝግጅት ላያትመልስ መልስ ትችላለች አይቻልም ዳግም ግን ችግር የለውም ብለው ፈቀዱልኝ እንደዛ ሲሉኝ እኔም ደሞ በቃ ትምህርት ቤት ፍቃድ አላገኘውም ስለዚህ ብሬክስና ጫላ እንዲሄዱ ወሰን ማለት ነው እንግዲህ ይሄ ነገር ሲሆን አጫዋች ፍቃድ አላገኘችም ከዚህ ቀጥሎ ታዲያ በምን አይነት ሁኔታ ለመሄድ ነው ምን ላይ ነው የደረሳችሁት ወል እንግዲህ ከዚህ በኋላ የወሰነው ነገር ምንድን ነው አጫዋች ለህፃኗ ልጅ ተፈቀደ ትምህርት ቤት ላይ ለትልቋ ደግሞ አይቻልም ተባለ በዛ ላይ ህፃን ልጅም ይዛለች አልተዘጋጀንም በጣም ግራ ተጋቡ እነሱ አንድ ቀን ብቻ ናት ያለችን ሐሙስ ቀን ብቻ አርብ ሌሊት ለቅዳሜ የሚያነጋ ጉዞ ልንጀምር ነው ማለት ነው የነበረን አማራጭ መሲም ያሉትን ልብሶች ማጠብ ናም ጀመረች ከዛ በዚህ መሀል ደግሞ ሌላ ሀሳብ መጣ ማለት ነው መሲም መቅረት እንዳለባት ነገርኳት ለምን ስትለኝ እኛ ያሰብነው ሁላችንም ከልጆች ጋር ተሰባስበን ምናም እንድንሄድ ነበር ደስ የሚል ጉዞ እንድናደርግ ነበር ሀሳባችን ነገር ግን በዛ ምክንያት አጫዋች ስለቀረች በቃ መሲም መቅረት አለባት ስለዚህ እኔና ጫላ መሄድ አለብን ብለን ወሰንን ማለት ነው ከዛ ምን ተዘጋጀ የእኔ ልብሶች እንዳለ ሻንጣ ላይ ተዘጋጀ የጫላም አዘጋጀችለት ሁለታችን ለመሄድ ወሰንን ሐሙስ መቼ ከዛ አርብ መጣ። አርብ እዚህ ላይ ነው ትልቅ ችግር የተፈጠረው ደግሞ ማለት ነው አርብ መጣ አርብ ማታ ለቅዳሜ የሚያነጋ ተነጋግረን ጠዋት ነው የምንነሳው ቀስቅሰኝ አንተም ቀድመ ከተነሳ ቀስቅሰኝ ተባብለኝ አላርም ቀጥረን ተኛን ማለት ነው ከዛ በኋላ እንደማይነጋ የለም ነጋ ከሌሊቱ ስምንት ሰዓት ላይ ይላል አላርም የቀጠርኩት ቀድሜ ነበር ምክንያቱም መኪናው ጋር መድረስ ያለብን አስር ሰዓት ተኩል ነበር አስር ሰዓት ነበር አስር ተኩል ደግሞ ጉዞ እንደምንጀምር ነበር የተነገረና ስምንት ሰዓት አላርም በቀጠልኩበት ሰዓት እኔ ነቃሁና ቀጥታ አይኔን እያሸ ወዴት ነው የሄድኩት ወደ ጫላ ክፍል እጄ ማንኳኳት ጀመርኩ ማለት ነው ጫላ ክፍል ጋር እጄ በር ማንኳኳት ሲጀምር ግን መድኒት እየዋጠ እጅግ በጣም በሚያሳዝን ሁኔታ ሌላ ነገር ነበር የጠበቀኝ እውነት ለመናገር በሰዓቱ በጣም ነበር ያዘንኩት ውስጤ ተሰብሯል በሰዓቱ ለምን በቃ እቃችን አዘጋጅተን ልብሳችን ተዘጋጅቶ ጠዋት ተነስተን አብረን ልንሄድ ምናምን ነው ሀሳባችን በዚህ መሀል ላይ ሌሊት እሱ ታሟደረ ማለት ነው ታሟደረ ጠዋት እኔ ሳንኳኳ ያው አጫዋች ቁጭ ብላ እሱን እያስታመመች ነው ያገኘዋት እና በጣም የሚያሳዝን ነገር ነበር እንደምንም አድርገን እንዲነሳ ምናምን ሞከርን ግን አልቻለም በሰዓቱ ታመመ እንግዲህ ይሄ የሰይጣን ስራ ነው ማለት የምችለው ለምን ማታ ሰላም ነበር እያወራን ነበር እስኪነጋ ነበር እየጠበቅን የነበረው ሌሊት ላይ እንደዚህ አይነት ህመም ሲጀምረው አስበዋል ምን ሊሆን ይችላል ይህ ሰይጣን ስራ ነው ከዛ በኋላ የተፈጠረው ነገር ምንድነው እኔ ልሄድ ወይስ ልቅር ግራ ተጋባው በዚህ ለ ብቻ ይነኛ ምን ላድርግ ከዛ መሲም በቃ ብቻ ምናምን ረዥም ጉዞ መሄድህ ምናምን ጥሩ አይደለም ምናምን አለችኝ ምንም አማራጭ አልነበረኝም ቆርጬ ወስኜ ከባድ ጉዞ ጀመርኩ ማለት ነው ብሬክስ ሁሌም አዲስ በጣም የሚገርም ነው ጫላስ እንዴት ነው አብረ እንሄዳለን ብለ ሞራል ሰተው ታጥቃችሁ ተዘጋጅታችሁ ከዛ ልትሄድ እንዳልሆነ ነው እየሰማን ያለ ነው ምን ተሰማ በወቅቱ አርብ እለት የተነገረን ጉዞ ቅዳሜ ተጉዘን አርብ ዋዜማ እንደምንመለስ ነው ለገና በዓል ማለት ነው ስለዚህ እኛ እዛ ባለንበት ሰዓት እዚ የተለያዩ እንቅስቃሴዎች ይኖራሉ ለበዓል ዝግጅት ሊኖር ይችላል ለልጆች ልብስ ለመግዛት ብዬ ዞር ዞር እያልኩ ነበርና ከዛ ውጭ ሌላ ቦታ ማለርኩ ማታ ግን ራስ ምታት ለቀቀብኝ ማለት ነው ችየተኛው ሌሊት አምስት አስድስት ሰዓት አካባቢ በቃ ይሄ ጎርፍ ማለት ትችላል አላበኝ በጣም አልቻልኩም ሰውነቴን ወረረኝ መገጣጠሚያን ድክምክም ማደረገኝ አጋጣሚ በዛን ሰዓት ህክምና እንኳን ለመሄድ እሷን ቀስክሻት ለመሄድ አልቻልንም ምንድን ነው የነበረው ከዚህ በፊት ቤት የነበረ ለራስ ምታት የመጣ መድናት ነበረ ቤት እሱን ነው አንስት አይሰጠችም ማለት ነው ልክ ብሬክስ አንኳኩቶ ሲገባ ልንሄድ መሆኑን ራሱ አላስታውሰውም በጣም አሞኝ ስለነበረ እና መጨረሻ ላይ የሚያስተዋውሰው ነገር ብኖር አልሄድም አልቻልኩም መነሳት አልቻልኩም እያልኩ ሆነን አስታውሳለሁ መሲ እና አጫዋች ግራና ቀኝ ሆኖ እንደዚህ ነው እንደዚህ ነው እና የነበረው የሂደት ይሄ ነው ከሄደ በኋላ ግን በጣም ቆጨኝ እሱ ደርሶ በመምጣቱ ደስ ብሎኛል እኔም ለደጁ አብቃኝ ለማለት ፈልጋለሁ ግን አሁን ሂደቱን ስለጀመረልን ምን ተፈጠረ ጉዞ ጀመርክ አሁን ቦታው ደርሰሃል የነበረውን ሂደት ቶሎ ብትነግረን በምን አይነት ሁኔታ ነው ውሳኔ ሄድ ልትወሰን የቻልቀው ምክንያቱም ለሁለት ለመሄድ አሰባችሁ ነበር አልሆነም ስለዚህ ለመሄድ ደግሞ ወስንሃል በዚህ መሀል የነበረው ስሜት ምን አይነት ነበር ብሬክስ ሁሌም አዲስ ገና ወደዚህ ቦታ ለመሄድም ሳስብ ፈጣሪ ወዶኝና ፈጣሪ ጠርቶኝ ነው በቃ ወደዛ ቦታ መሄድ ያሰብኩት ብዬ ነው ለምን ያ ሁሉ ፈተና እንዳለ ሆኖ ከዛ በኋላ ደግሞ የእሱ ታሞ መቅረት በጣም ከባድ ፈተና ነበር ለምን አላሰውክትም ያንን ሁሉ ጉዞ ብቻ ይሄዳሉ የሚል ግምት በፍጹም አልነበረኝም ከአንድ ሁለት ሰው ስትሆን ጥሩ ነው ጉዞም ያማራ ይሆናል እያወራም ትሄዳለ አዲስ አበባ ደግሞ እንደምታውቀው አይደለም በጨለማ ሌልት ይቅርና ቀንም የሚያስጋ ጊዜ ሆኗል ብቻ ነበር የወጣው ሻንጣ ያን ተሸከምኩ በቃ ብቻ የወጣው ጨለማ ነው ስወጣ ምናምን ጋይስ ያው እንደምታዩት እንግዲህ ወደ በርሜል ቅዱስ ጊዮርጊስ እየሄድክ ነው ብቻዬ ነኝ ገና ሌሊት ነው ሰው ጸልዩልኝ ሰላም እንገባ ጨክኛለሁ ዘንድሮ ጫላም እንግዲህ አሞኛል ብሎ ቀረ ምንም ማድረግ አይቻለም ትንሽ ወደ አስፓልቱ ጠጋ ስል ነው መብራት ምናምን ያየው እንጂ ከባድ ጨለማ እንዲ ግራቀኝ እያየው ነበር የርኩትና ራይድ ጠራው በሰላም ደረስኩ ጉዞ የምንጓዝበት ባስ አገኘው ሰዎች ጋር ተቀላቀልኩ ማለት ነው ጋይስ እንደምትመለከቱት እንግዲህ መኪናው ጋር ደርሰናል መኪናችን ሞልቷል ኦረዲ እየጠበቅን ነው የምንገኘው ማለት ነው ከዚህ በኋላ ጀምረው ነው እጅግ በጣም ከባዱና ፈታኙ ጉዞ እየተጀምረ ያው እንግዲህ ቤት ስትወጣ ሻንጣ ህንድ ምትለብሰው ልብስ ብቻ ነው እዛ ወጣው ስንቃል ያስገም ያው ድንገት ስለሆነ ያስገው ነገር የለም ያው ወደ ሰማአቱ በርሚል ቅዱስ ጊዮርጊስ ጸበል ሲኬድ በተለይ ለሴቶች እዘ ነው የምንሄደው ነገር የሚያስፈልገን ምንድን ነው ጉዞ ፈታኝና በጣም ከባድ ነው ብላል በጉዞ ላይ ያጋጠመ ነገር አለ እዛ ከሄድክ በኋላ በቤት ስልክ በማይታወቅ ነው እና እኛም በጣም ተጨንቀን ነበር ምንሆኑ ነው በራሱ ስልክ የማይደውል ብለን ነበር ጥያቄ ላይ የነበረን እንደገናም ደግሞ ስትመጣ እንደዚህ ፍት ብሎ ክዝ ብለን የመጣው ምንድን ነው የተፈጠረው ብሬክስ ሁሌም አዲስ